ሰላም ጤና ይስጥልኝ የተወደዳችሁ የቤትሾ ቤተሰቦች፣ የዛሬው ለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ከሰሞኑ የጋምቤላ ግጭት ጀርባ ራሱን የጋምቤላ ነጻነት ግንባር የሚለው ቡድን እንደሚገኝበት ተነገረ። በጋምቤላ ክልል ባለፈው ሳምንት ተከስቶ ለአምስት ሰዎች ሞት ምክንያት ከሆነው ግጭት ጀርባ በክልሉ በተካሄደው ምርጫ ተሳታፊ የነበረውና ራሱን የጋምቤላ ነጻነት ግንባር በሚል ስያሜ መጥራት የጀመረው የጋምቤላ ሕዝቦች ፍትህ ለሰላምና ልማት ዲሞክራቲክ ንቅናቄ እንደሚገኝበት ተገልጿል። የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጁሉ ለሪፖርተር እንደተናገሩት በጋምቤላ ባለፈው ሳምንት የተከሰተው ግጭት መንስኤ በክልሉ በተካሄደው ምርጫ ተሳታፊ የነበረው የጋምቤላ ሕዝቦች ፍትህ ለሰላምና ልማት ዲሞክራቲክ ንቅናቄ ነው። ፓርቲው በምርጫው ከተሸነፈ በኋላ ወደ ጫካ በመግባት ራሱን የጋምቤላ ነጻነት ግንባር ብሎ በማወጅ ለውጊያ መንቀሳቀስ መጀመሩን ተናግረዋል። ቡድኑ ባለፈው ሳምንት እሁድ ጀጀቤ በሚባል አካባቢ በወጣቶች ላይ ጥቃት ፈጽሞ የአንድ ሰው ሕይወት ወዲያው እንደጠፋ፣ በዚህም ሳቢያ ሌሎች ስርዓት አልበኞች ድንጋይ ውርወራ በመጀመራቸው የአራት ሰዎች ሕይወት ጠፍተዋል ሲሉ አቶ ኡመድ አስረድተዋል። ወደ ጋምቤላ ክልል የተመደቡ አዳዲስ የፌዴራል አባላትና የክልል የጸጥታ አካላት ድርጊቱ በተፈጸመበት ዕለት የስጋት ቀጠና በተባሉ አካባቢዎች ቀኑን ሙሉ ቅኝት ሲያደርጉ መዋላቸውን፣ ይህንን አከናውነው አመሻሹን ወደ ከተማ በሚመለሱበት ጊዜ ጥቃት እንደተፈጸመም ተናግረዋል። ከዚህ ጥቃት ጀርባ ያለው ዋነኛ ድርጅት ሀገር ውስጥ እንደሌለና ሰሜን ሱዳን ካርቱም ውስጥ እንደሚገኝ ገልጸው ድርጅቱ ሱዳን ውስጥ ተቀምጦ አቅጣጫ እንደሚሰጥም ተናግረዋል። ህወሓት ከአሸባሪነት እንዲሰረዝ የአፍሪካ ህብረት ሐሳብ ማቅረቡ ተነገረ። መንግስት ህወሓትን ከአሸባሪነት ፍርጃ እንዲሰረዝ አፍሪካ ህብረት ሐሳብ ማቅረቡን ከምንጮች ሰምቻለሁ በማለት የኬንያው ዘኢስት አፍሪካን ጋዜጣ ዘግቧል። የሰላም ሐሳቡ ህወሓት ጦር መሳሪያ እንዲያስቀምጥና መንግስት በክልሉ ምርጫ እንዲያካሄድ እንዲፈቅድም የሚጠይቅ ነው። ለድርድር እንዲያመች መንግስት ህወሓትን ከአሸባሪነት ይሰረዝ የሚለው አቋም ኬንያ በተመድ የጸጥታው ምክር ቤትም ከሳምንት በፊት ማንሳቷ ይታወሳል። በአፍሪካ ቀንድ አዲሱ የአፍሪካ ህብረት መልእክተኛ ኦሊጎኖ ባሳንጆ በቀጣዩ ሳምንት ወደ ቀጠናው እንደሚጓዙ ያመለከተው ዘገባው ሁሉም ተፋላሚ ወገኖች በስድስት ወራት ውስጥ ብሔራዊ እርቅ እንዲያደርጉ የህብረቱ ፍላጎት መሆኑን ጠቁሟል። ኢትዮ ቴሌኮም ዓለም አቀፍ የሐዋላ አገልግሎት ለመጀመር ከብሔራዊ ባንክ ፈቃድ መጠየቁን አስታወቀ። ኢትዮ ቴሌኮም ከፍተኛ የደንበኞች ቁጥር እያፈራበት በሚገኘው የሞባይል ገንዘብ ዝውውር አገልግሎት አማካኝነት ዓለም አቀፍ የሐዋላ አገልግሎት ለመስጠት የሚያስችለውን ቅድመ ዝግጅት ማድረጉንና ለዚህ የሚያስፈልገውን ፈቃድ ብሔራዊ ባንክ እንዲሰጠው መጠየቁን አስታውቋል። ደንበኞች ኢትዮ ቴሌኮም ይፋ ላደረገው የሞባይል ገንዘብ ዝውውር የሰጡትን ምላሽ መሰረት በማድረግ በቅርቡ የዓለም አቀፍ የሐዋላ አገልግሎት ለመጀመር የሚያስችል የቅድመ ዝግጅት ሥራ እንደተጠናቀቀ ዋና ሥራ አስፈጻሚዋ ወይዘሪት ፍሬሕይወት ታምሩ ተናግረዋል። እስካሁን ድረስ በቴሌ ብር ሲሰጥ የነበረው አገልግሎት የአየር ሰዓት መግዛት፣ ገንዘብ መላክና መቀበል፣ ክፍያ መፈጸም እንደነበረ የገለጹት ዋና ሥራ አስፈጻሚዋ ከዓለም አቀፍ ሐዋላ አገልግሎት ባሻገር በቅርቡ ደግሞ ትንንሽ ብድሮች በመስጠት በመደበኛ ባንኮች የፋይናንስ አገልግሎት ያላገኙ የማኅበረሰብ ክፍሎችን ለማዳረስ በሚል የመነጨ ሐሳብ እንደሆነ አስታውቋል። የኢትዮጵያ አየር መንገድ ወደ ሱዳን የጫናቸው ጦር መሳሪያዎች ሕጋዊ የአደን ጦር መሳሪያዎች መሆናቸውን አስታወቀ። አየር መንገዱ ከሚመለከታቸው አካላት ተገቢውን ፈቃድ ካገኘ በኋላ መሳሪያዎቹን መጫኑን አስታውቋል። ጦር መሳሪያዎቹ በሕጋዊ መንገድ ፈቃድ አግኝተው ወደ ሱዳን የገቡ ናቸው ያለው አየር መንገዱ በተገቢው የስምምነት ሰነዶች በአደራ የተረከብኳቸው የአደን ጦር መሳሪያዎች ናቸው ሲል አስታውቋል። የአደን ጦር መሳሪያዎቹ በኢትዮጵያ የደህንነት አካላት ተይዘው ለረዥም ጊዜያት በአዲስ አበባ መቆየታቸውንም ነው ያስታወቀው። በዚህም ወደ ሱዳን እንድንጭንለት ባደራ ሰጥቶን የነበረው አካል ጦር መሳሪያዎቹን ያጓጉዝ አለበለዚያም 250 ሺህ የአሜሪካን ዶላር ካሳ ይክፈለኝ ሲል በሱዳን ፍርድ ቤቶች ከሶ ነበርም ብለዋል። ሆኖም ሁኔታዎችን ካጣሩ የኢትዮጵያ ደህንነት አካላት ፈቃድ ባገኘ ጊዜ ጦር መሳሪያዎቹን ወደ ሱዳን መጫኑንም ነው አየር መንገዱ የገለጸው። የዚህን ሕጋዊነት የሚያረጋግጡና ከሱዳን ውጭ ጉዳይ ሚኒስቴር ጭምር ያገኘኋቸው ሕጋዊ የሰነድ ማረጋገጫዎች አሉኝም ብሏል። የተባሉት ጦር መሳሪያዎች ከትላንት በስቲያ ቅዳሜ ነው በካርቱም ዓለም አቀፍ አየር ማረፊያ በሚገኙ የጉምሩክ ሰራተኞች የተያዙት።
መሳሪያዎቹ ከአዲስ አበባ ወደ ካርቱም ባቀናና ንብረትነቱ የኢትዮጵያ አየር መንገድ በሆነ አውሮፕላን ተጭነው ነበር። በአልበሽር ያገዛዝ ዘመን ተበዝብዟል የተባሉ ሀብቶችን ለማስመለስ የተቋቋመው ኮሚቴም ነው ስለ ጦር መሳሪያዎቹ በማጣራት ላይ የሚገኘው። መሳሪያዎቹ ከሩሲያ ሞስኮ የተገዙ ናቸው ያለው የኮሚቴው አባል ወግዲህ ሳሊህ በኢትዮጵያ ለሁለት ዓመት መቆየታቸውን ተናግረዋል። የምሽት ባይኖኩላር መነጽሮችን ጨምሮ 72 ሳጥን አውቶማቲክ ጥይቶች መያዛቸውንም ነው ሳሌ የተናገሩት። ጦር መሳሪያዎቹ ምናልባትም የሀገሪቱ የሽግግር ጉዞ ለማደናቀፍ የገቡ ናቸው በሚል መያዛቸውንም ገልጿል። በጊኒ ወታደሮች መፈንቅለ መንግስት አካሂደው ስልጣን መያዛቸውን አስታወቁ። በምዕራብ አፍሪካዊቱ ሀገር ጊኒ ውስጥ ወታደሮች መፈንቅለ መንግስት አካሂደው ባለፈው ዓመት በምርጫ ያሸነፉትን ፕሬዝዳንት ከመንበራቸው ማስወገዳቸውን ገልጿል። ወታደሮቹ በሀገሪቱ ብሔራዊ ቴሌቪዥን ላይ ቀርበው የሀገሪቱን መንግስት መበተናቸውን ገልጿል። በትላንትናው ዕለት በመዲናዋ ኮናክሪ ከባድ የተኩስ ልውውጥ ከተካሄደ በኋላ በወታደሮች ቁጥጥር ስር ውለዋል። የ83 ዓመት አዛውንት የሆኑት አልፋ ኮንዴ በቁጥጥር ስር መዋላቸውን ተከትሎ ልዩ ኃይሉ ቤተ መንግስቱን ተቆጣጥሯል። ፕሬዝደንት አልፋ ኮንዴ በወርሃ ጥቅምት የተካሄደውን ምርጫ ሲያሸንፉ የህገ መንግስቱን አንቀጽ አሻሽለው በመሆኑ ከፍተኛ ትችት ማስነሳቱ አይዘነጋም። በህገ መንግስቱ መሰረት አንድ ፕሬዝደንት ከሁለት ዙር በላይ በስልጣን መቆየት እንዳይችል የሚከለክለው አንቀጽ እንዲሻር አድርገዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ እና የአፍሪካ ህብረት የተካሄደውን መፈንቅለ መንግስት አውግዟል። በእስር ላይ የሚገኙት ፕሬዝዳንት ኮንዴ ከእስር እንዲለቀቁም ጥሪ አቅርበዋል። የጊኒ መፈንቅለ መንግስት መሪ ኮሎኔል ማማዲ ደምቦያ የፈረንሳይ ጦር አባል ነበር ተባለ። ኮሎኔል ማማዲ ደምቦያ የጊኒ ልዩ ኃይልን ከመቀላቀሉ በፊት እንደ ፈረንጆቹ እስከ 2018 ድረስ በፈረንሳይ ጦር ውስጥ ሲያገለግል ነበር ተብሏል። የጊኒ ልዩ ኃይል በ2018 መመስረቱን ተከትሎ ኮሎኔል ማማዲ ደምቦያ ከፈረንሳይ ጦር በመውጣት ልዩ ኃይሉን እንዲመራ በፕሬዝደንት አልፋ ኮንዴ አማካኝነት ጥሪ ተደርጎለት ነው ልዩ ኃይሉን የተቀላቀለው። የጊኒ ልዩ ኃይል በከፍተኛ ሁኔታ የሰለጠነና የታጠቀ ወታደራዊ ኃይል ሲሆን ኮሎኔል ማማዲ ደምቦያ ናቸው በመምራት ላይ የሚገኙት። ልዩ ኃይሉ በትላንትናው ዕለት ባደረገው መፈንቅለ መንግስት የሀገሪቱ ፕሬዝዳንት አልፋ ኮንዴን በቁጥጥር ስር መዋሉ ይታወሳል። ፕሬዝዳንት ኮንዴን በቁጥጥር ስር ያዋሉት ወታደሮች የሀገሪቱን ህገ መንግስት ማገዳቸውንና ስልጣን መቆጣጠራቸውን እንዲሁም በረራዎችን ማገዳቸውንም አሳውቀዋል ተብሏል። በኮሎኔል ማማዲ ደምቦያ የሚመራው መፈንቅለ መንግስት ምንም እንኳን ፕሬዝደንት አልፋ ኮንዴን በቁጥጥር ስር ቢያውሉም ሙሉ በሙሉ ስኬታማ አልሆነም ተብሏል። መፈንቅለ መንግስቱን ያካሄደው ቡድን እስካሁን ብሔራዊ ቤተ መንግስት፣ ማዕከላዊ ባንክና ካማ ሆቴልን የተቆጣጠረ ሲሆን በኮናክሬ ጎዳናዎች ላይ እስካሁን ግጭቶች ቀጥለዋል ተብሏል። አልፋ ኮንዴ በፈረንጆቹ 2017 የአፍሪካ ህብረትን በሊቀመንበርነት መርቷል። የሙአመር ጋዳፊ ልጅ ከእስር ተለቀቀ። በሊቢያ ባለስልጣናት እንደ አውሮፓውያን አቆጣጠር በ2011 በተነሳው አመጽ ከስልጣን የተወገዱትና የተገደሉት የሙአመር ጋዳፊን ልጅ ሳዲ ጋዳፊን ከእስር መልቀቃቸው ተሰምቷል። የሙአመር ጋዳፊ ልጅ ከእስር መለቀቁን ተከትሎ ወዲያው ወደ ቱርክ ኢስታንቡል አቅንቷል። በ2011 አመጽ ወቅት ሳዲ ጋዳፊ ወደ ኒጀር ሸሽቶ የነበረ ቢሆንም በ2014 ለሊቢያ ተላልፎ በመሰጠቱ በትሪፖሊ ታስሮ ነበር። የቀድሞ ፕሮፌሽናል የእግር ኳስ ተጫዋች የነበረው ሳዲ ጋዳፊ በ2015 የሊቢያ እግር ኳስ ቡድን አሰልጣኝ በሽር አልራያን ገድሏል በሚል መጠርጠሩ አይዘነጋም። የሶማሊያው ጠቅላይ ሚኒስትር መሐመድ ሁሴን የሶማሊያ ብሔራዊ ደህንነት ኤጀንሲ ዳይሬክተርን ከስራ አባረሩ። ጠቅላይ ሚኒስትሩ በፋሃድ ያሲን ምትክ ከወታደር ቤት የተገኙት ጀነራል በሽር መሐመድ ጃማን ጊዜያዊ የደህንነት ሹም አድርገው መሾማቸው ተነግሯል። በቅርቡ ጠቅላይ ሚኒስትሩ ከሰኔ 26 ጀምሮ ከእይታ የተሰወረችውና የደህንነት መስሪያ ቤቱ ባልደረባ የነበረችው ኢክራም ታሊል ያለችበት ቦታና ሁኔታ በ48 ሰዓታት ውስጥ ሪፖርት እንዲያደርጉ ቢያዙም የደህንነት ሹሙ ትዕዛዛቸውን ሲያከብሩ መቅረታቸው ለእርምጃው ምክንያት መሆኑ ተገልጿል። ባለፈው ሐሙስ የደህንነት ተቋሙ የኢክራምን ሞት በአልሸባብ በኩል ቢያውቅም ኃላፊነት የሚወስደውን አካል ከመግለጽ ተቆጥቦ ነበር።
በፖለቲካዊ ጉዳዮች ውስጥ ጣልቃ መግባት የኢክራምን ወደ አልሸባብ እጅ መውደቅና መገደልና የስለላ አካውንት አለመተማመንና ሌሎች ጠቅላይ ሚኒስትሩ በደህንነት ሹም ላይ እርምጃ እንዲወስዱ ያስገደዷቸው ምክንያቶች ናቸው። በዚህ የኢክራም ጉዳይ የተነሳም የጠቅላይ ሚኒስትሩና የደህንነት ሹሙ ግንኙነት በጊዜ ሂደት እየሻከረ መጥቷል። ከጠቅላይ ሚኒስትሩ ጽህፈት ቤት በተሰጠ ድንጋጌ መሰረት 5 ነገሮችን የያዘ ውሳኔም ተላልፏል። የሚኒስትሩ ድንጋጌ የሶማሊያ የስለላና ብሔራዊ ደህንነት ኤጀንሲ ዳይሬክተሩ ያሲን መታሰራቸውንና ጀነራል በሽር መሐመድ ጃማ የኤጀንሲው አዲስ ዳይሬክተር ሆነው መሾማቸውን ያካትታል። ጠቅላይ ሚኒስትር ሮብሊ ወታደራዊ አቃቤ ሕጉ በጠፋቸው የስለላ መኮንን ኢክራም ተሊል ፈራህ ጉዳይ ላይ ግልጽና ጥልቅ ምርመራ አጠናቋል። ክብራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።